እቃችን ለበዓል ካልደረሰ አንፈልግም ያላችሁ ልጆች ወይኔ ወይኔ ዛሬ እንግዲህ ከአስር አገር በላይ የተጫነቃ ነው እስተዛሬ በረመዳን ቪዲዮ ማስታወቂያ ለቀባችሁም ቢዬ አንድም አለቀኩም ዛሬ ግን የስንት ሰው ትዛዝ እንደሆነ ከአስር አገር በላይ የጫንኩት ለኢድ እንጂ አንፈልግም ለበዓል ካልደረሰ አይሆንም እቃችን ይቅር ያሉ ልጆች ይገርማችኋል ዛው ለመጀመሪያ ጊዜ ማሳያችሁ እንግዲህ አልጋ ቁም ሳጥን ምናምን ነው ሁለተኛ ቪዲዮ ቀጣይ ደግሞ መጅሊስ አለ በዚህ ቪዲዮ ሳይሆን በሌላ ቪዲዮ የመጅሊስ እንደዚሁ ከአስር አገር በላይ የተጫነ ሶፋም ጨምሮ በጣም ብዙ ቃ ቪዲዮ አድርጌ እስተዛሬ አለቀኩላችሁም የቃ ጥራትና የቃ ዲዛይን የፈለጋችሁ ልጆች ብቻ ሳይደብራችሁ ይህንን ቪዲዮ እስተመጨረሻ መከታተል ትችላላችሁ እቃ ብቻ የምትፈልጉት በሌላ በኩል ደግሞ ቪዲዮ ወይ ጨዋታችን የምትፈልጉ ልጆችም ከይቅርታ ጋራ ይቅርባችሁ ስለቃው በማለት እንጠይቃለን አሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ እንግዲህ በተለያየ ከለርና በተለያየ ዲዛይን ዛሬ ከአስር አገር በላይ የተጫነ መጅሊስ ነው እንትን ማን ነው ይሄ ቁም ሳጥን መዋቢያ ቲቪ ስታል ኪችን ካቢኔ ሀልጋ በተለያየ ከለር ኪችን ካቢኔ ቁም ሳጥን በተለያየ ከለር ነው እንግዲህ ማሳያችሁ ስለዚህ ባለዚህ እቃዎችም ማንነታችሁን ታቃላችሁ ቃችሁንም በደንብ ተመልከቱ እዚህ ላይ يا الله كوانجل أستان يا ربي إرقات عن ستن يا غفار سلام أمتقل عند النت إزنات ملاب إيه يا رمون دم تايوت قدي يمي عمر كيشن كابيني نو ما شاء الله تبارك الله كيشن كابيني تملكتو إيه منبرنو بزيقا مسابي الله بزيقا ندزي ولو تغفش الله زيقا مدر دري الله تشين فوتون قدي بزوق زيقا تاكتو በፎቶ አመሳስ ለሚሰራ ነው እና እቺም በጣም ታምራለች በዚህ በኩል እንደምታያት ጀርባው ሁሉ ነገሯ እና ቁም ሳጥን ባለ ሁለት አንተ እነዚህ ቁም ሳጥን ደግሞ ባለ ሁለት ዚጋ መስቀያ ያለው ከዛ መሳቢያ ከስር አለው ይሄን ይመስላል ይሄ ደግሞ መደርደሪያ ነው እነዚህ ደግሞ መደርደሪያ ናቸው መደርደሪያው ቆይ ታይም በዛ አንተ ፊት ነበር በበላሽ መደርደር እና ማየት አለባችሁ ይሄ መደርደሪያ ነው ማማር ቢቢ ብሎ ጽፎበታል ይሄም እንደዛው በጣም ያማምራሉ እቺ ደግሞ ቲቪ ስታንድ ነች ይሄው ሁለት ቲቪ ስታንድ ተመሳሳይ እቺናች ቲቪ ማስቀመጫ ናት ይሄ ደግሞ ማጠቢያ ነው ሁለት ማጠቢያ አለ ማለት ነው እስክራው ይሄ ደግሞ ማጠቢያ ነው እንደምታዩት ማስክ በሚለው በጣም የሚያምር እንግዲህ ባለ ሁለት ሞተር ነው ይሄ እንግዲህ ጃፓን ቴክኖሎጂ ነው በጣም ያምር ብዙ ጊዜ ነው ይሄንን ማጠቢያ ወስጃለሁ እንግዲህ በተለያየ ሀገር እና ሃይዙ እዚህ ቆሟል በተቀረው እንግዲህ እዚህ ጋር እንደምታዩት የቤት እቃ ደግሞ ሶላር ሳይቀር ይሄ ቴሌቪዥን ሳይቀር ሁሉም ነገር ሳይቀር አሁን ሃይዙ እዚህ ላይ ልንጭ ነው ፓትሮሉ ልንዘገዘግ ነው ትላለህ በቃ ናሽ አሁን ናዝሮ ቲክቶክ አረ ቆይ ቲክቶክ አንቺ ግቢ አሁን እንግዲህ የዛሬ ተዋቃ እንግዲህ እቺ ትመስላለች አራት ተከፋች ቁም ሳጥን ተደራቢ ያለው ነው ይሄ ከላይ ሁለት መሳቢያ ያለው ይሄን ይመስላል ማለት ነው ይሄ ደግሞ አልጋ ማቹ ነው ማቹ አልጋ ሜትር ከ50 አልጋ እንደምታዩት አንድ ተመሳሳይ የሆነ ማች ነው ይሄ አልጋና ቁም ሳጥን ነው እቺ ማልጋይቱ ደግሞ የመጀመሪያይቱ በአበባ በአበባ እቺ የምታምር ጥቁር በነጭ በነገራችን ላይ ብዙዎቻችሁ ሌዘር ማትፈልጉ ልጆች አሁን ይሄ ሌዘር አለው በሌዘር ነው ብዙ አልጋ ሌዘር እንጠቀማለን ሌዘር አንፈልግም ሌዘር አይደረግበት የምትሉ ልጆች አላችሁ ሌዘር ሌላው ላይ ሌዘር ካልተደረገበት በጭራሽ አያምርም በሌዘር ማትፈልጉ ልጆች በቃ ይሄ ጣውላ ነው ይሄ ጣውላ በቃ ይሄንን ጣውላ በጣውላ ይሄንን ማዘዝ ነው እንጂ የሚኖርባችሁ ሌላው ኖርማል እንደዚህ አይነቱ ሌላ አይነቱን አዛችሁ ጣውላ እንዳይኖረው ካላችሁ በጣም አስቸጋሪ ነው አያምር መልኩ እንደዚህ አይመጣም ማለት ነው ግን በዚህ አይነት ዲዛይን ካዘዛችሁ ያለ ሌዘር ይሰራላችኋል ማለት ነው እቺ ደግሞ የሶፋ ጠረጴዛ ናት በጣም ታምራለች ቲቪ ስታንድ ማድረግ ትችላላችሁ የሶፋ ጠረጴዛ ማድረግ ትችላላችሁ ለሁሉም ነገር ትሆናለች ማለት ነው ወይኔ ወይኔ ረመዳን ሰው አይን ትመስላለች እቺ በጣም ታምራለች ከዛ ደግሞ እቺ መዋቢያ መስተዋቱ አይደለም እና ይሄን ይመስላል ሁለት ተከፋች ቁም ሳጥን ለሃልጋይቱ ማች ናት እቺ የሃልጋይቱ ማች ነው ማለት ነው ድብልቅ አድርጌ ነው መሃል ላይ ያለው
ተመሳሳዮቹ ያንድ ሰው ናቸው። ይሄና ደግሞ ላይኛው ጥቁር በነጭ አልጋይቱ የዚህ ማች ናት። ቁም ሳጥን ይኸው እንደምታዩት ሁለት ተከፋች የሰፊ መደርደሪያ ያለው ተደራቢ በሌለው ማለት ነው። እችም ደግሞ እንደዚያው እዚህ ጋር ማንጠልጠያ አላት። እዚህ ጋር ማንጠልጠያ ከስር ደግሞ መሳቢያ ይኸው መሳቢያ አላት። በጣም የምታምር ሆና ነው የተሰራችው ማለት ነው። አይዋ እንደዚህ ያማረ የዋበ ነው የተሰራ ነው የተሰራ ነው። አቤት አቤት! እንግዲህ ይሄን ቪዲዮ የምሰራላችሁ 12 ሰዓት ሆኗል፣ ምሽት ብሏል ማለት ነው። እንግዲህ ስትፍጥሪያ ፍጥሪያ እየተጠባበቅን ማወራው የጠፋብኝ ዋ ጉረሮ ደርቆ ነው። ረመዳን እንግዲህ እንደዚህ ነው። ቡፌ ባለ 3 ተከፋች ናት እቺ። በጣም የምታምር አይው የምታምር ናት። ከዚህ ጋር ከዚህ ጋራ ከዚህ ዕቃ ጋራ ከላይኛው አልጋ ጋራ ማች የሆነ አንድ ቤት የሚገቡ ናቸው ማለት ነው። በጣም ታምራለች ቡፌቷ። እዚች ጋ በጠውላ ነው ይሄውን፣ በጠውላ ተደርጎ ተቀብቶላታል። መደርደሪያ በጠውላ ሲሆንላችሁ ለእናንተ በጣም አሪፍ ነው። መስተዋት ይሰበራል፣ እድሜ የለው። መስተዋት ባትጠቀሙ አሪፍ ነው። ይሄ ኤምዲኤፍ በጣም አሪፍ ነው እንደምታዩት። ይሄ ደግሞ እንደዚሁ በጠረጴዛ ሲሆን አሪፍ ነው፣ በጠውላው በራሱ ማለት ነው። መስተዋት የሆነ እቃ ስታስቀምጡበት በዛው ተሰብሮ ይቀራል፣ ይጠፋባችኋል። የማይረባ ነገር ነው። እና ጀማል ጠፍታል፣ ምን እያረክ ነው እያላችሁ ነበረ። በዩቱብ በኩል አለቀኩም ነበረ የእቃ ቪዲዮ። እንግዲህ እስከ ዛሬ ስለቅ የነበረው በቲክቶክ ነበርና እቃችሁን ታውቃላችሁ። እያንዳንዳችሁ ለበዓል ካልደረሰ ብለው የፈጣሪ ያለ እንግዲህ ረመዳን ጋር ተጨንቄ ነው ያለሁት። እንዴ ረመዳን ሳይገባ የኢድ አስቤዛ የማን ነው? የረመዳን አስቤዛ አንቆኝ ከረመ። ረመዳኑ ከገባ ደግሞ መጅሊሳችን፣ አልጋችን፣ ቁምሳጥናችን፣ ሁሉ እቃችን ለበዓል ካልደረሰ ብላችሁ እንቅ አረጋችሁኝ። ይኸው ተመልከቱ፣ እቃችሁ በዚህ ደረጃ ነው። እቃ እንግዲህ ጥራት ትጠላላችሁ። በተለያየ ከለር፣ በተለያየ ዲዛይን፣ አዲስ ዲዛይን ስናመጣ በየቀኑ ቪዲዮ ለቅባችሁ ነበረ። ግን አሁን ቪዲዮ ለቅ ያላቅም። በረመዳን እንግዲህ ሰው የእቃ ቪዲዮ ይደብራል ብዬ ዝም ብዬ ቪዲዮን እያረኩኝ እቃውን እያደረስኩኝ አስቀምጬ ነበረ። ዛሬ እንግዲህ ልልቀቅባችሁ ብዬ ነው። እቃ የምትፈልጉ አላችሁ የምትከታተሉኝ በቋሚነትና የእቃ ዲዛይንም ከፈለጋችሁ ከዚሁ ላይ ፎቶ እያነሳችሁ በውስጥ ገብታችሁ ማናገር ትችላላችሁ። በጣም በጣም ደስ ደስ የሚሉ ቁምሳጥኖች፣ አልጋ፣ መዋቢያ፣ ቲቪ ስታንዶች፣ በቃ ምን ልበላችሁ። ቀጣይ እንዳውም ሌላ ቪዲዮ እንዳልኳችሁ ሶፋ አለ፣ መጅሊስ እንደዚሁ ከአስር አገር በላይ አስር አገር ስላችሁ እንግዲህ ለምሳሌ አንድ ሀገር የሶስት ሰው የአራት ሰው እቃ ነው ምንጭ ነው። ከአስር ሀገር በላይ በዚህ በደሴ ዙሪያ በሁሉም ሀገር ያደረስኩት ቪዲዮ ያላደረግኩትም አለ ማለት ነው። ደክሞኝ ቪዲዮ ያላደረግኩት አለ ማለት ነው። እና ይህን ይመስላል ስራችን። እንግዲህ ጥራታችን ምን ልበላችሁ፣ ረረረረረ የረመዳን ስራ እንኳን በጣም ከባድ ነው። ተመልከቱ ደግሞ ቀይ በቀይ እንደዚህ አድርጋችሁ፣ ነጭ በቀይ በአበባ አድርጋችሁ እንደዚህ አይነት ቡፌና ማች። በነገራችን ላይ አንድ ቤት የሚገባ እቃ ከቲቪ ስታንድ ጀምሮ ተመሳሳይ ነው የሚቀባው ቀለም ማለት ነው። አሁን ይሄ ከቲቪ ስታንዱ ጀምሮ ቁም ሳጥኑ፣ ቡፌው፣ አልጋው በቃ ሁሉም አንድ ከለር ነው የቀባ ነው ማለት ነው። እና እንደዚህ ነው የሚደረገው። የብዙ ሰው ከለር አንድ ሰው እርሳስ ይፈልጋል፣ ቀይ ይፈልጋል፣ ቡኒ ይፈልጋል፣ ነጭ ይፈልጋል፣ ጥቁር ይፈልጋል። የብዙ ሰው ምርጫ ነው። ሀታ ሌዘር ምርጫ ራሱ አለ። ሌዘር በጥቁር በቡኒ በሽሮማ በማትፈልጉት አይነት የለምና አሁን የዚህ አልጋ ላይ ተመልከቱ፣ ነጭ ሌዘር ነው ያለው። እዚህኛው አልጋ ላይም እንደዚሁ። አሁን ይሄ የኔ የገዛሁት ያሰራሁት አይነት አልጋ ነው ለራሴ ማለት ነው። ግን ስፖንጁ ምንድን ነው የተጠቀምነው ሌዘሩን፣ ይሄ በነጭ ነው። የኔ ግን በእንትን ነው በሽሮ ክለር ነው። ይህንንም ተመልከቱ። ይህም አንድ አገር እቃ ነው። አልጋው የተለመደ ነው። ይሄ አልጋ በነገራችን ላይ ብዙ ልጆች ሚዲያ ላይ በየሚዲያው ስለምታዩት አስጠልቶናል ስትሉ ነበረ። ግን የብዙ ሰው ምርጫ ነው፣ ያምራል። ቪዲዮ ላይ ልታዩት ትችላላችሁ፣ ሚዲያ ላይ በየቀኑ ልታዩት ትችላላችሁ። ግን የተወሰነ ቤት ነው የገባው እንጂ ብዙ ቤት ይሄ አይታወቅም። አዲስ ፋሽን ነው ይሄ። ነጭ በአበባና በጥቁር በነጩ ብዙ ጊዜ ሚዲያ ላይ ስለምታዩት ነው እንጂ በቤታቸው ማንም የለውም። በማንኛውም ቤት ያለው እቃ የድሮ ቀይ ቡኒ አለ። ይሄ ቀይ ሆኖ ቡኒ የድሮ አልጋ ከለር ነው ያለው እንጂ የዚህ አይነት ዲዛይን ያው ሚዲያ ላይ ከመጣም 2 ዓመቱ ሞልቷል። ብዙ ቤቶችም ገብቷል። ቢሆንም ዲዛይን አላለፈበትም። አሁን ብዙ ልጆች በውስጥ የምትልኩልኝ ዲዛይን
حالك جا سايون سوفانو متى متقبضني معناته ويني ويني